የሀሳብ ልዕልናን መሰረት ያደረገ የፖለቲካ ባህል እንዲዳብር ምሁራን ከፍተኛ ሚና መጫወት ይጠበቅባቸዋል ለዚህም ነው ዛሬ ወጣቶችን ትኩረት ያደረገ ምሁራን የተሳተፉበት መድረክ በመዲናችን የተካሄደው የዚሁ ሁነት ተሳታፊ የሆነው የባህር ዳር ዩኒቨርሲቲ መምህርና ተመራማሪ ወጣትም ሰፊው የማህበረሰብ ክፍል የያዘው ወጣቱ ኃይል ማህበረሰብን አንድ በሚያደርግ ጉዳይ ላይ መስራት ይጠበቅበታል ይላል እርስ በርስ ከመከባበር አልፎ መተማመን መተማመንን ማሳደግ ያስፈልጋል ብዬ አስባለሁ ሌላኛው አገርን ሊገነቡ የሚችሉ መልእክቶችን ማስተላለፍ ግንባር ቀደም ተዋናይ መሆን አለባቸው ብዬ ማስበው ምሁራን ናቸው ምክንያቱም ለሌሎች ማህበረሰቦች አሪያ ሊሆን የሚችሉ ምሁራን በመሆናቸው ለአገር ግንባታ በጎ ተጽዕኖ የሚፈጥሩ አነጋገሮችን ትርክቶችን መንገድ በጣም አስፈላጊ ነው ብያስባለሁ በእርግጥም ኢትዮጵያ በማህበራዊና ኢኮኖሚያዊ እሴቶች የታደለች ናት ይህንን መለየትና ለቀጣዩ ትውልድ ማስተላለፍ ወጣቱ በጊዜ ሊጀምረው የሚገባ የቤት ስራ ስለመሆኑ የብልጽግና ጽፈት ቤት ያነሳል በኢኮኖሚም በሌሎች በሌሎች ጉዳዮችም ከዜሮ አይደል ለምንነሳው በማህበራዊም ድል ብሴቶች አሉ። ይያል እነዚህ አጥንካሪዎችን ለይተን ይሄ ትውልድ መያዝ አለበት ለሚቀጥለውም ትውልድ ማሻገር መቻል አለብን ጥንካሬው መሰረቱ ስለሆነ ተፈጥሮ የሚያስፈልጋትን ለዚህ ሀገር ሰታለች ይህን ተፈጥሮ ተረቶ ቅድም የተባለው ኢማጂነሪ ፓወር አይቶ ዲዛይን አድርጎ ተግብሮ ውጤት እየቀየረ የሚሄድ ኢንላይትድ የሆነ ትውልድ ይፈልጋል ስለዚህ የምሁራን ሚና እዚህ ላይ ትልቅ ነው ወጣቶች ለሀገረ መንግስት ግንባታ የድርሻቸውን ማበርከት እንዲችሉ እውቀትና አቅምን እየገነቡ መሄድ እንዳለባቸው ያነሱት ዶክተር ግርማ መንቴ የህዝብና የወገንን ችግር ለመቅረፍ በመስዋዕትነት መስራት እንደሚገባም ይጠቁማሉ ምሁራን ወጣቶች በህይወታችሁ የሆነ ነገር ኢምፓክት ፈጥራችሁ ልዩነት ፈጥራችሁ ለማለፍ ችግሮች ያሉበት ቦታ ላይ ጠጋ ብለን መስራት ያስፈልገናል ወረድ ብለን መስራት ያስፈልገናል በኢትዮጵያ የፖለቲካና የማህበረሰብ ግንባታ ታሪክ አውንታዊ ሚናን የተጫወቱ በርካታ ምሁራን ቢኖሩም ከዚህ በተቃራኒ ደግሞ የባከነ ምሁር ስለመኖሩ የጠቆሙት ዶክተር ምህረቱ ሻንቆ ወጣቱ በፖለቲካ የመሪነትን ሚና በአግባቡ መወጣት እንዳለበት ይጠቁማሉ በፖለቲካ ውስጥ የወጣቱ ሚና ምንድን ነው ከተባለ ዛሬም ወጣቱ መሪ ነው ነገም መሪነቱን ይዞ ይቀጥላል አንድ ሁለተኛ በኢኮኖሚ ስኪሉን ኢኖቬሽንን የተለያዩ ክሪኤቲቪቲን ተጠቅሞ ሀገሩን መገንባት አለበት ማህበረሰብ ከሆነ ማህበረሰብን የምዘርፍ ሳይሆን ማህበረሰብን የምደግፍ መሆን አለበት የሰከረ የፖለቲካን የሚመራ ትውልድ ሳይሆን የሰከነ የፖለቲካን የሚመራ ትውልድ ያስፈልጋል የህትማማችነትና የወንድማማችነት እሴት ለሀገረ መንግስት ግንባታ ወሳኝ ነው የሀገር ገጽታ ግንባታና ህብረ ብሔራዊነት ላይ መስራት የወጣት ምሁራን ሚና ስለመሆኑ ተነስቷል ህብረ በጣም ትልቅ ቦታ የሚሰጥ መብቱን ብቻ ሳይሆን ግዴታውንም የሚያቅ በፍትሐዊ ተጠቃሚነት የሚያምን በማህበራዊ ፍትህ ላይ ከሰፊ ትኩረት የሚያደርግ በጣም አርበኝነትን የተላበሰ ትውልድ እንዲሆን ይጠበቃል እንግዲህ ከምሩሃንና ከወጣቶች ደግሞ እነዚህን የምንፈልጋቸውን እሴቶች በወንድማማችነት በህትማማችነት ለማስረጽ የራሳችን ሚና እንጫወት ማለት ይፈልጋለሁ ወጣቱ ለሀገረ መንግስት ግንባታ ከጊዜ ጋር አብሮ መሄድና ውሳኔ ሰጭ ሆኖ መቀጠል እንዳለበትም በመድረኩ ተነስቷል